ወይት እንደዳለን ጀመና ጥጄ ነው ተነሱ እንደርሳለን ሆሮ አንዱ ብዙ አስጠብ እናስ እንደናችሁ ምን ነው ብለሽ ነው ቆይ እኔ እምላችሁ ሰምቻ አንድ ወሬ ወይት ነገር የሰማሁት ነገር እውነት ሆነ ለምን ቢሰማ እቤት ከተሰማ ደም ያለቀለት ወይን ተናገር እንዴት አልነገር ነው ነው ከናንተ ውስጥ አለሙን ያዘው ማን ነው ደግሞ አለሙ የትኛው አለሙ የምን ማደናገር የመርሻ ልጅ ነው እኔ ያለስ ምን ትላለች እቺ እንዳደረገመሽ አጅለሽ እንደሆነ አንቺ ንገርልሽ እኔ ነኝ አንቺ ልብሰው የሚል ዛሬውንም አለሙ ጀል የበላው ነው አንቺ ዝም በይ ሳይ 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 አርሰ በራሳችሁ ተዘረግፉት ይቅር በይኝ እቴ ልነግርሽ እንዳትናገሪ ማን ይገረገር አንቺ ከኔ ጋራ ምን ችግር አለብሽ ገና ከጀምሮ እንንገራብልሽ አረ ዝም በይ የምን መከራከር ሁሉ ስደብቁኝ ሊል መቻለ ይቅር እና ከተባለ ወዲያ ሰርግስ አልታሰበም እሱማ እኔ የፋሲካ ግድም ማግባት የማይቀር ነው የኔም ተምኑ ነው ወዲያ ዛው ግድም ነው ያዛለትማ ዓለም ይዛሬ ነው ዛሬ ዓለም ይዛሬ ነው ዛሬ ኦ ኦ ዘይሽኮሬ ዓለም ይዛሬ ነው ዛሬ ዓለም ይዛሬ ነው ዛሬ ኦ ኦ አሁን ተመልከቹ ለአገሩ ሳደ እኛ ሰማን ጆሮ ታፊ ዘማ አገሩ ዘማ ሰምቷል